አርማቻችን ተመልሰናል ያጋሮቻችን መልእክት አዳምጠን የአውሮፓ ሊግ ዛሬ በርካታ ጨዋታዎች ይደረጋሉ ካንዱ ጨዋታ እነሳ ሮማ ከሪያል ሶሲዳድ የጆዜ ሞሪኖ 8 ሰዓት 2 ሰዓት ከ45 የሚጫወት ይሆናል እንዲሁም አርሰናል 2 ሰዓት ከ45 ወደ ፖርቹጋል አቅንቶ ስፖርቲንግ ሊዝበንን ይገጥማል ማንቸስተር ዩናይትድ በኦልትራፎርድ ሪያል ቤቲስን የሚገጥም ይሆናል ዩቬም ከፍራይቡርግ እንዲሁም ምሽት 5 ሰዓት ላይ ጨዋታ ሌሎችም ጨዋታዎች አሉ ወደ ፖርቹጋል የሚያቀናው አርሰናል ስፖርቲንግ ሊዝበንን ይገጥማል በርኖማውዝን ባለቀ ሰዓት 97ኛው ደቂቃ ላይ ጎል አስቆጥሮ ባሸነፈበት የደስታ ስሜት ውስጥ ሆኖ ነው ዛሬ የአውሮፓ ሊግ ጨዋታውን የሚያደርገው ገብርኤል ኢየሱስ ወደ ለምምር ተመልሷል ከቡርኑ ጋርም ወደ ፖርቹጋል አምርቷል ከሊቨርፑል ጋር 7-0 ሽንፈት በኋላ ዛሬ ምሽት 5 ሰዓት ከሪያል ቤቲስ ጋር የአውሮፓ ሊግ ጨዋታውን የሚያደርገው ማንቸስተር ዩናይትድ ዛሬ ወደ አሸናፊነት ይመለሳል ተብሎ ይጠበቃል ከባየር ሙኒክ የመጣው ማርሴል ሳቢትዘር ጉዳት ላይ ነው እስከ አሁን ድረስ 7 ጨዋታዎችን አድርጓል ሌላው ደግሞ አንቶኒ ማርሲያል ወደ ለምምር ተመልሷል ዛሬ ዩናይትድ ያንን የሰፊ ጎል ሽንፈት ርዕሰ ዜና ለማስቀየርና ውጤቱን ለማስረሳት በጥሩ የጨዋታ ብቻ ያሸንፋል ብዬ አስባለሁ ቴንሃግ ደግሞ ታሪክ አላቸው ይሄን የማድረግ በ2015 ለኡትሬክትን በሚያሰለጥሩበት ጊዜ በፒኤስቪ ኤንደንሆቨን 7-1 ተሸንፈው ነበር ከዛ በኋላ ያሉት ጨዋታዎች ደግሞ ተስተካክለውላቸዋል በ2019 አያክስ ከፋይኖርድ ጋር ተጫውተው እንዲሁ 6-2 ተሸንፈው ነበር የሳቸው አያክስ ከዛም እንዲሁ ተስተካክለውላቸዋል በዘንድሮ የፕሪሚየር ሊግ እንኳን የውድድር ዘመን ብሬንትፎርድ 4-0 አሸንፏቸው ከዛ እንደገና ቀና ማለት ይችላል እንደዚህ አይነቱ ነገር እንደ አይነቱ አጋጣሚ ለኚህ የኔዘርላንድስ አሰልጣኝ አዲስ አይደለም ልዩነቱ ያከባቢው ትልቁ የደርቢ ቡድን እንደዛ አይነት ሽንፈት ስለደረሰባቸው ሊሆን ይችላል እንጂ ከእንደዚህ አይነቱ ስሜት ራሳቸውን አላቀው ወደ አሸናፊነት የተመለሱባቸው በርከት ያሉ ማስረጃዎችን ማቅረብ ይቻላል ዛሬም ቢሆን ዩናይትድ ከሊቨርፑል ጨዋታ በፊት በነበረው አእምሮ ላይ ለመገኘት ነው አሁን ለመመለስ ወደዛ የሚጫወተው ብሩኖ ፈርናንዴዝን በተመለከተ በእሳት ሲፈተን የሚፈታ ተጫዋች በፈተና ጊዜ የሚወድቅ ህብረት የቡድን ህብረት ማለት ነው እንደዚህ አይነት ነገር ታይቷል ሁድለትና አንዱ ተጠያቂ እሱ ነው ተብሎ እሱም በግሉ አደረጋቸው የተባሉ ነገሮች እየተነቀሱ ወቀሳ ሲደርስበት ነበር አንበልነቱ ምን ይነጠቃል ቢያስበይ ነበር ግን ይሄን ለዚህ ጨዋታ በሰጡት ጋዜጣዊ መግለጫ ላይ ቴንሃግ ግን ይቀጥላል አሉ በሁለተኛ አንበልነት ይቀጥላል የመጀመሪያው አንበል እሱ አይደለም በሁለተኛ አንበልነት ግን ይቀጥላል አሉ ስለዚህ ካሪ ማጓየር ካልተሰለፈ አሁንም አንበልነቱን ብሩኖ ፈርናንዴዝ ይዞ ይቀጥላል ከኖቬምበር ወዲህ ሁለት ጊዜ ብቻ መሸነፉን መርሳት የለብንም ማንቸስተር ዩናይትድ ዘላለም ብዙ ትኩረት የሚፈልግ ርዕሰ ዜና ትኩረት የሚፈልግ ሽንፈት ሆነ እንጂ እሁዱ ከዛ በፊት በተከታታይ በበርካታ ጨዋታዎች ላይ ዋንጫ ማሸነፍን ጨምሮ ቡድኑ ያሳየውን ነገር መርሳት የለብንም እንግዲህ አሁን ስጋት ከሆነ ለዩናይትድ ደጋፊዎች ዛሬንና ቀጣይ ጨዋታ ነዚህን ሚሸነፍ ከሆነ መጥበብ የሚጥል ከሆነ በጥሩ ባልሆነ ስሜት የሚጫወት ከሆነ ነው መስጋት እንጂ በአንድ ጨዋታ ሁሉ ነገር ይበለሻሻል ብሎ ማሰብ ለበቴንሃግ ለሚሰለጥን ቡድን አይመስለኝም እሳቸውም ታሪካቸውን ቅድም የጠቀስኩት ስለሆነ ስለዚህ እንግዲህ ዛሬ በኦልትራፎርድ 5 ሰዓት ላይ የስፔኑ ሪያል ቤቲስ ይገጥማል ነገ ከጨዋታው በኋላ በሚፈጠሩ ርዕሶች እንገናኛለን ስፖርቲንግ ሊዝበን አርሰናልን 2 ሰዓት ከ45 ላይ ያስተናግዳል ምሽት ጋብሪኤል ኢየሱስ የመመለሱ ነገር ለኤሪክ ቴን ለማይቀርታ ለሚኬል አርቴታ ጥያቄ ሆኖ ነበር ለጋዜጠኞች ይሰለፋል እንዴት ነው ታሰልፈዋል ኖ የስኳድ የጨዋታ እለት ስብስብ ዜና ነገ ነው አለ ዛሬ ማለት ነገ ነገ ነው የሚወሰነው ስለ ሁሉም ነገር ስብስብ ውስጥ ይገባሉ የሚለው በመጀመሪያ ጋብሪኤል እንዲመለስ ከተፈለገ ፊዚካሊ ሙሉ መሆን አለበት አለ እና ደግሞ ንጹህ አእምሮ መያዝ አለበት እችላለሁ ብሎ ማመን አለበት መጫወት ይችላል አሁን እንግዲህ ካለም ዋንጫ በኋላ ከታሳስ ቀዶ ህክምና በኋላ የነጥብ ጨዋታ ላይ ምንም አልተሳተፈም 3 ወር ማለት እና በአንድ ጊዜ ወደዛኛው አእምሮዊ ሪትም መመለስ አስቸጋሪ ነው በአንድ ጊዜ ይሄንን እንግዲህ ገምግመው መዝነው አይ ጥሩ ደረጃ ላይ ነው ያለው ካሉ ስብስብ ውስጥ ያስገብታል ቢሆንም ስብስብ ውስጥ ቢገባ ዛሬ እንኳን
የመጀመሪያ አሰላለፍ ውስጥ ይገባል ብላችሁ አጠብቁ። ቢሆን የመጨረሻዎቹ 20 ደቂቃዎች ላይ እንደ ጨዋታው ውጤታው እንዴት እድል ያገኝ ይችላል እንጂ እንደ ተመለስክ በቀድሞ ስምህ ብቻ ዝም ብለህ የተሻለ ፊትነስ ደረጃ ላይ የሚገኙ ተጫዋቾች ይያሉ ላንተ ቅድሚያ አይሰጥም። ዛሬ ስፖርቲንግን ማሸነፍ በዩሮፓ ሊግ ለአርሰናል ስራውን ወደ ቀጣይ ዙር የማለፉን ስራ በግማሽ እንዲጨርስ ሊያደርገው ይችላል ከሜዳ ውጪ ስለሆነ። ሳምንቱ መጨረሻ ግን ከማርኮ ሲልቫ ፉልሃም ጋር መሆኑን አንደርሳ ይሄ ከባድ ጨዋታ አለ። ጥሩ ብቃት ላይ ስላለ ፉልሃም አንጻራዊ ብቃት ላይ ዛሬም ሽጫዋታውን ተመልክተን ደግሞ እናንሳቸው ነጥቦች ይኖራሉ። በነገ ፕሮግራማችን አድማጮቻችን ስራ ስፖርት ይያደመጣችሁ ነው።